ودي تكبراتو يوتيوب قناه لاچن بيتسوچ اندمنا لاچو انكون ودز قناه بسلام متاچو يال ده قناهو اديس كوناچو سبسكرايب ماراگاچو انداترسو بزاري فيديوچن يمنايو سلا اناليتيكس ديزاين ستدي ديزاين سبيشالي دمو اكسبيرمنتال ستدي ديزاين كفل 17 يونا اسكمچشو درس ابراچو نكويو ቪዲዮ ላይክ አድርጋችሁ ጀምሩት እንደምትወዱት እርግጠኛ ነን እንዲሁ ደርማጆቻችን በዛሬው ቪዲዮአችን የምናየው ስለ በባለፈው ስለ ኤክስፐሪመንታል ስቴት ዲዛይን ወይም ኢንተርቬንሽናል ስቴት ዲዛይን ኦቨርቪው ማየታችን ይታወቃል እንዲሁም ክላሲፊኬሽን ኦፍ ኢንተርቬንሽናል ስቴት ዲዛይን ቤዝድ ኦን ዘ ፖፑሌሽን አይተን ነበር ቴራፒክ እና ፕሪቨንቲቭ ብለን በቴራፒክ ውስጥ ክሊኒካል ትራያል እንዳለ በፕሪቨንቲቭ ውስጥ ደግሞ ኮሚኒቲ ትሪያል እና ፊልድ ትሪያል እንዳለ አይተን ነበር ዛሬ ደግሞ የምናየው ስለ ክላሲፊኬሽን ኦፍ ኢንተርቬንሽናል ስተዲ ቤዝድ ኦን ዘ ዲዛይን ይሆናል እስከመጨረሻው ድረስ መጥማውና ተከታተሉ ስለዚህ እንግዲህ ሁለተኛው ክላሲፊኬሽን ነው ቤዝድ ኦን ዲዛይን ስንል አሁን ደግሞ ኢንተርቬንሽናል ስተዲ ወይም ኤክስፐሪመንታል ስተዲ ከዲዛይን አንፃር ስንከፍለው ሶስት አይነት ዲዛይን ሊኖርን ይችላል የመጀመሪያው አንኮንትሮልድ study design ነው uncontrolled trial ነው ሁለተኛው ደግሞ non randomized controlled trial ነው ይሄ ደግሞ ከመጀመሪያው ይሻላል ሶስተኛው ደግሞ randomized controlled trial ይሄ ነው እንግዲህ ዲፎልቱ experimental study design ስንል interventional study design ስንል ብዙ ጊዜ randomized controlled trial አስበን ነው ማለት ነው ስለዚህ ዲፎልቱ gold standardው randomized controlled trial ነው studyው controlled ነው randomized ነው ማለት ነውና gold standard ነው ይሄን ሶስተኛው ነው ብዙ ጊዜ የምንጠራው ማንኛውም ሰው እንዲሰራ የሚፈልገው randomized controlled trial ነው ግን ሶስቱን ስናያቸው ለምሳሌ uncontrolled trial ስናየው ስሙ እንደሚናገረው control የለውም ማለት ነው no control group ይሄ ማለት እንግዲህ research experimental study research ስንሰራ ሁለት group ይኖርናል አንደኛው group intervention group ነው ሁለተኛው group ደግሞ control group ነው ማለት ነው ስለዚህ intervention groupን እና control groupን follow እናደርጋለን በዚህኛው ስተዲ ወይም ባን ኮንትሮል ትሪያል ጊዜ ግን ኮንትሮል ግሩፕ የለውም ስለዚህ ኮንትሮል ሊሆን የሚችለው ፓስት ኤክስፒሪንስ ነው አፍተር ቢፎር ያልነ ነው መንሰራው ማለት ነው አፍተር ቢፎር ያልነ ነው መንሰራ እንጂ ፓስት ኤስ ያንዱን ቫሪየብል ወይም የሰውየው ፓስት ኤክስፒሪንስ የምትጠቀም እንጂ ኮንትሮል የራሱ ይቻል ግሩፕ አይኖረውም ማለት ነው ሁለተኛው ደግሞ እንግዲህ ነን ራንደማይዝድ ኮንትሮል ትሪያል ይሄ ደግሞ ስሙ እንደሚናገረው ኮንትሮልድ ስንል ኮንትሮል ግሩፕ አለው ማለት ነው ነን ራንደማይዝሽን ግን አልተካሄደበትም ግሩፑ ግን ራንደምሊ አሎኬትድ አልተደረገም ማለት ነው ስለዚህ ዜር ኢዝ አ ኮንትሮል ግሩፕ አው ኮንትሮል ግሩፕ አለው በት አሎኬሽን ኢንቱ ኢዘር ግሩፕ ኢዝ ኖት ራንደማይዝድ ራንደማይዝሽን ግን አይደለም ስለዚህ ይሄም ቢሆን ዋናው ነገር ራንደማይዝሽን ስለሆነ የኤክስፐሪመንታል ስተዲ ለየት የሚያደርገው ራንደማይዝሽን መኖሩም ስለሆነ ራንደማይዝሽን አለመኖሩም ሊሚቴሽን ነው ግን እንደስፈላጊነቱ ነን ራንደማይዝድ ኮንትሮል ትሪያልም ልንጠቀም እንችላለን ማለት ነው። ሶስተኛው ራንደማይዝድ ኮንትሮል ትሪያል ነው። ይሄኛው ስሙ እንደሚናገረው ራንደማይዜሽን ማለት ነው ኮንትሮል ግሩፕ ማለት ነው ማለት ነው። ሶ ዜር ኢዝ ኮንትሮል ግሩፕ ኤንድ አሎኬሽን ኢንቱ ኢዘር ግሩፕ ኢዝ ራንደማይዝድ። ራንደማይዝድ ተጠቅመን ወደ ሁለቱ ግሩፕ እናደርጋለን። ይሄ በቃ ምንም በቃ ዲፎልት ነው። ዘ ቤስት ኤቪደንስ የሚሰጠን ይሄ ነው። ፕላስ ሁሌም experimental studies ምን ይሄን ያሰረን ነው ማለት ነው ስለዚህ ካሁን በኋላ randomized control trials ማን ወይም experimental study design ስንል randomized control trial ነው ማለት ነው ስለዚህ randomized control trial መቼ ነው የምንጠቀመው ስንል አንደኛ exposure treatment modifiable መሆን አለበት exposure treatment must be modifiable by investigator ሞዲፋይ ሊያረጋቸው የሚችሉ መሆን አለባቸው ትሪትመንት ፒሪየድቱ ማይታወቅ መሆን አለበት ፕራይመሪ አውትካም አር ኮመን ኦብዘርቬብል ኦከር ፍሪኩዌንትሊ ዊዝን ዘ ስተዲ አውትካም ቫሪየብል ደግሞ ኮንቲኒዩስ ሊሆን ይችላል ዲስክሪት ያ ማለት ካታጎሪካል ቫሪየብል ዲስክሪት ሊሆን ይችላል ኮንቲኒዩስ ቫሪየብል ሊሆን ይችላል ማለት ነው ስለዚህ ለምሳሌ ከሌሎች የተሰራ ራንደማይዝድ ኮንትሮል ትሪያል ነው መጀመሪያ ይሄ ስተዲ ሪፈረንስ ፖፑሌሽን ነበረው ከዛ ሪፈረንስ ፖፑሌሽን ኤክስፐሪመንታል ፖፑሌሽንን ዲቨሎፕ አደረጉ ከዛ ከኤክስፐሪመንታል ፖፑሌሽን ውስጥ ነን ፓርቲሲፓንቶችን አስወገዱ ከዛ ፓርቲሲፓንቶች ቀሩ ያ ማለት ስተዲ ፖፑሌሽን ምን ነው ቀሩ ፓርቲሲፓንትስ ወይም ስተዲ ፖፑሌሽኑን ደግሞ ራንደማይዝድ አደረጉት ራንደማይዜሽን ሰሩለት ለምሳሌ ፓርቲሲፓንት ወይም ስተዲ ፖፑሌሽኑ 400 ቢሆን
አራት መቶዎችን ራንደማይዝ አደረጋችሁ። ራንደማይዜሽን ሲምፕል ሊሆን ይችላል፣ ስታቲፋይድ ራንደማይዜሽን ሊሆን ይችላል። ያን በኋላ ምን ይሆነ ራንደማይዜሽኑ እንግዲህ እነዚህ 400 ሰዎች በራንደምሊ ትሪትመንት ኤ ትሪትመንት ቢ ይመደባሉ ማለት ነው። ስለዚህ ከ400 200 ወደ ትሪትመንት ቢ ይመጣሉ፣ ከ200 ደግሞ ወደ ትሪትመንት ኤ ይመጣሉ ማለት ነው። ስለዚህ አ 200ዎቹ ትሪትመንት ኤን ይወስዳሉ፣ 200ዎቹ ትሪትመንት ቢ ይወስዳሉ። 200ዎቹ ግን ወደዚህ ወደ ቢ እና ወደ ኤ ሲከፈሉ ምንም አይነት መስፈርት የለም፣ ራንደምሊ ነው የምንመድባቸው። ፕላስ አሳይን የሚያደርገው ሰው ስለማንነታቸው ኤቭሪቲንግ አያውቅም ማለት ነው። ብላይንዲንግ ነው ማለት። ስለዚህ ብላይንዲንግ እዚህ ጋር ይጀምራል። አሎኬሽን ኮንሲልመንት ይባላል። ብላይንዲንግ እንግዲህ ሲንግል ብላይንዲንግ አለ፣ ዳብል ብላይንዲንግ አለ፣ ትሪብል ብላይንዲንግ አለ። ሶስት ናቸው። እዚህኛው ይሄኛው ስንጨምሮ አራተኛው አለ ማለት ነው። አራት ብላይንዲንግ ይኖራል ማለት ነው። ስለዚህ በዚህ መንገድ ሁለት ግሩፕ ፈጠር ነው ማለት ነው። ስለዚህ ልክ በዚህ መንገድ አሁንም አሁን ለምሳሌ ይሄ ስተዲ ምንድን ነው ያደረገው 178,009 ሰዎች ፖቴንሻሊ ኤሊጂብል ሰዎች ነበሩ። ከነዚህ ከ178,000 ሰዎች ውስጥ ደግሞ 19,103 ፍቃደኛ አልሆኑም ወጡ ማለት ነው። ከዛ 158,906 ካለ እነዚህ 158,906 ኮምፕሊት ዘ ፈርስት ስክሪን የመጀመሪያውን ስክሪን አጠናቀቁ። 135,928ዎቹ ኢንኤሊጂብል ሆኑ። ከዛ 22,978 ቀረ፣ እነዚህ ኤሊጂብል ናቸው። ከነዚህ ኤሊጂብል ከሆኑት ደግሞ 5502 ፍቃደኛ ሆኑ። ከዛ እዚሁላ ኮምፕሊት የሁለተኛውን ስክሪን የጨረሱ ሰዎች 17,476 ቀሩ። ከነዚህ ውስጥ ደግሞ 6536 ኢንኤሊጂብል ሳይሆኑ ቀሩ። ከዛ ስተዲ ፖፕሌሽን ካለ እንግዲህ ስተዲ ፖፕሌሽን 10,940 ስተዲ ፖፕሌሽን ካለ ማለት ነው። 10,940 ይቀሩትን ግን እዚህ በኋላ ስተዲ ፖፕሌሽናችን ምን እናደርጋለን? ራንደማይዜሽን እንሰራለን። ራንደማይዜሽን የሚሰራው እነዚህን ስቴፖች ካለፍን በኋላ ነው። ስለዚህ 10,940 ወይም 6.1%ቱን ምን አደረግነ? ወደ ትሪትመንት ኤ እና ወደ ትሪትመንት ቢ ራንደማይዝድ እናደርጋቸዋለን ማለት ነው። እንዴት ራንደማይዝድ እናደርገዋለን? እሱ ቀስ ለምን ይወራል። ልክ እንዲሁ እርግጠኛ እንትን ለመድገም ያህል መጀመሪያ ሲዩቴብል ፖፕሌሽን ሪፈረንስ ፖፕሌሽን ይኖረናል። ከዛ በኋላ ሰሌክት ሲዩቴብል ሳምፕል ለአንተ ስተዲ የሚጠቅም ሳምፕል መረጥክ። ከዛ ሜክ ነሰሪ ኤክስክሉዥን ኢንክሉዥን ኤክስክሉዥን ይኖረናል። ስለዚህ ኢሊጂቢሊቲ ክራይቴሪያ ማለት ነው። ስለዚህ በኢንክሉዥን ኤክስክሉዥን ክራይቴሪያችን መሰረት ኢሊጂብል ያልሆኑትን አስወገድን። አሁን ደግሞ ኮንሰንት ፍቃደኛ ያልሆኑትን ኖት ጊቭ ኮንሰንት ማለት ፍቃደኛ አይደለሁም ወይም ኮንሰንት አልሰጥም ያሉትን አስወገድን። ከዛ ምን ቀረ ነው? ስተዲ ፖፕሌሽን ቀረ ማለት ነው። ስተዲ ፖፕሌሽናችን እናደርጋለን ራንደማይዜሽን እንሰራለታለን። እዛ በኋላ ያለንን ስተዲ ፖፕሌሽን ወደ ሁለት ግሩፕ እንከፍለዋለን፣ ወደ ኢንተርቬንሽን ግሩፕ እና ወደ ኮንትሮል ግሩፕ። ይሄ ኢንተርቬንሽን ግሩፕ ኤክስፖዠር የሚወስደው ግሩፕ ነው። ኮንትሮል ግሩፕ ደግሞ ነን ኤክስፖዝድ የሆኑት ወይም ደግሞ ለማዋረድ የምንጠቀምባቸው ግሩፖች ናቸው ማለት ነው። እነዚህ ሁለቱ ለምሳሌ ኢንተርቬንሽን ግሩፕ መድኃኒት የሚወስዱት ቢሆኑ፣ ኮንትሮል ግሩፕ ደግሞ መድኃኒት የማይወስዱት ቢሆኑ ሁለቱን ፎሎው እናደርጋቸዋለን። ኢንተርቪን እያደረግን መድኃኒት እየሰጠን ወይም የሚገባውን ነገር እያደረግን ፎሎው እናደርጋቸው። አዘ ኤንድ ኦፍ ስተዲ መጨረሻ ላይ የሚመጣውን አውትካም አሰስ እናደርጋለን ማለት ነው። ስለዚህ የራንደማይዝ ኮንትሮል ትሪያል ስቴፖቹ ይህን ይመስላሉ ማለት ነው። ይህን ይመስላሉ። ስለዚህ ለምሳሌ አንድ ስተዲ ቢኖር ራንደማይዝ ኮንትሮል ትሪያል ስንሰራ፣ አሁን እዚህ ጋር ኢንቨስቲጌተሩ ነው ይሄ። ይሄ ኢንቨስቲጌተሩ ራንደምሊ አሳይን ሰብጀክትስ ቱ ትሪትመንት ይላል። አሁን ይህ ስተዲ ማጥናት የፈለገው ለምሳሌ ሁለት አንቲባዮቲክ ቢኖሩ ሁለት አንቲባዮቲኮች ቢኖሩ ከሁለቱ አንቲባዮቲኮች የትኛው ኢፌክቲቭ ነው፣ የትኛው ሞር እንትን ነው አዋጭ ነው የሚለውን ማጥናት ፈልገዋል ብንል፣ ስለዚህ አንደኛው ዋናው ኤ አንደኛው ትሪትመንት አንደኛው አንቲባዮቲክ ኤ ነው። አንደኛው አንቲባዮቲክ ደግሞ ይሄ ቢ ነው መድኃኒቱ ማለት ነው። ስለዚህ ምንድነው የሚያደርገው? ወደ ትሪትመንት ኤ እና ወደ ትሪትመንት ቢ ራንደምሊ አሳይን ያደርጋቸዋል ግሩፖችን ማለት ነው። ስለዚህ ይሄ ትሪትመንቱ እንግዲህ ኤክስፖዠር ነው የምንለው። ስለዚህ ምንድነው የሚያደርገው እነዚህ ግሩፖች አሁን ግሩፖችን መጀመሪያ ትሪትመንት ኤ የሚባል ግሩፕ አለ፣ ትሪትመንት ቢ የሚወስዱ ግሩፕ አሉ። እዛ በኋላ ምንድነው የሚያደርገው ግማሹን ሰዎች ወደ ትሪትመንት ኤ ወሰዳቸው፣ ግማሹን ግሩፖች ደግሞ ወደ ትሪትመንት ቢ ወሰዳቸው። በምንድነው የወሰዳቸው? በራንደማይዜሽን ማለት ነው። ራንደማይዜሽን በመስራት ወደ ሁለት ግሩፕ ከፈላቸው ትሪትመንት ኤ እና ወደ ትሪትመንት ቢ መጡ ነው። አሁን እነዚህ ግሩፖች ምንድን ናቸው? አሁን እነዚህ እንግዲህ ትሪትመንት የሚወስዱ ግሩፖች ናቸው።
እነዚህ ደግሞ ቢ የሚወስዱ ናቸው እነዚህ ደግሞ ኤ የሚወስዱ ናቸው ስለዚህ አሁን እነዚህ ትሪትመንት ኤን ይወሰዱ ፎሎው እናደርጋቸዋለን ወደፊት እነዚህ ደግሞ ትሪትመንት ቢ ይወሰዱ ወደፊት ፎሎው እናደርጋቸዋለን አዘ ኢንድ ኮምፔር ዘ ኢንሲደንስ መጨረሻ ላይ ምንድነው እናደርገው ኢንሲደንሱን እናያለን የትኛው ነው ኤፊካንሲ የትኛው ነው ሞር እንት የሚለውን ማየት እንችላለን ማለት ስለዚህ እንደምታዩት ከዚህ ጋር ሁሉም ቢጫ ነበሩ እነዚህ ሁለት ቀይ ተፈጥሯል እዚህ ጋር ያው ኢንሲደንሱ ነው ማለት ነው እዚህ ጋር ደግሞ ሁሉም ቢጫ ነበሩ እንደምታዩት አምስት ቀይ ተፈጥሯልና ይሄ ኢንሲደንሱ ነው ባንድ ግሩፕ የተሻለ አውትካም ሊኖር ይችላል ማለት ነው ስለዚህ በዚህ መንገድ ነው ፎሎው እናደርጋቸው ማለት ነው ለምሳሌ ትሪትመንት ግሩፕንና ኮንትሮል ግሩፕ የሚለው ቃል ካልገባችሁ አሁን ግልጽ ማድረግ እንቻለን አሁን ትሪትመንት ለምሳሌ በኮሆርት ስተዲ ዲዛይን ኤክስፖዝድ እና ነን ኤክስፖዝድ የሆኑ ግሩፖችን ፎሎው እናደርጋለን ስንል ኤክስፖዝድ ማለት ሲጋራ የሚያጨሱ ግሩፖች ናቸው ነን ኤክስፖዝድ ማለት ደግሞ ሲጋራ የማያጨሱ ግሩፖች ናቸው ሁለቱን ፎሎው እናደርጋለን በተመሳሳይ መንገድ በኮሆርት ኤክስፖዝድ የምንለው ትሪትመንት ግሩፕ ነው በዚህኛው ትሪትመንቱ ማለት ነው በኮሆርት ነን ኤክስፖዝድ ነው ደግሞ በዚህኛው ኮንትሮል ግሩፕ ነው ማለት ስለዚህ አክቲቭ ኦር ኤክስፐሪመንታል ግሩፕ አለ የማል ትሪትመንት ግሩፕ የምንለው ማለት ነው ሌላው ኮንትሮል ግሩፕ አለ ማለት ነው ኮንትሮል ግሩፕ ስለዚህ ለምሳሌ አክቲቭ ወይም ኤክስፐሪመንታል ግሩፕ የምንለው አንድ አክቲቭ የሆነ መድኃኒት ተሰጠና እንበል ለምሳሌ ሴፍ ትራክ ዞን ቼክ ማድረግ ብንፈልግ እዚህ ጋር ይሄ ሴፍ ትራክ ዞን ትሪትመንት የሚወስዱ ግሩፖች እነዚህ ኤክስፐሪመንታል ግሩፕ ወይም አክቲቭ ይሆናሉ ማለት ነው ሁለተኛው ግሩፕ እንግዲህ ኮንትሮል ግሩፕ የምንላቸው አንደኛ አሁን እንደ ስተዲ ኦብጀክቲቭ ይወሰናል ስተዲው ለምሳሌ ሴፍ ትራክ ዞን እና ሌላ አንቲባዮቲክ ማወዳደር ከሆነ አልተርናቲቭ አክቲቭ አልተርናቲቭ የሚባለው ማለት ነው ሌላ ሁለት አንቲባዮቲክ ምናወዳደር ከሆነ እዚህኛው አንቲባዮቲክ ይሆናል ከዚህኛው አን አልተርናቲቭ አንቲባዮቲክ ይሆናል ማለት ነው ከኮንትሮል ግሩፕ ግን አላማችን ለምሳሌ አዲስ መድኃኒት ሆኖ ኤክስ የሚባል አንቲባዮቲክ ሆኖ ግን ያድናል አያድንም የሚለው ምናደርግ ከሆነ ከዚህ ጋር አንቲባዮቲኩ ኤክስ ይሆንና ከዚህ ጋር ናቲንግ ይሆናል ናቲንግ ይሆናል ናቲንግ ማለት ምንም ነገር ሳንሰጥ አንደኛው ግሩፕ ዝም ብሎ ፎሎው ኦብዘርቭ እናደርጋለን ፎሎው እናደርጋለን ሌላኛው ግሩፕ ደግሞ ምን እናደርጋለን አንቲባዮቲክ እንሰጣለን ማለት በዚህ መንገድ ፎሎው ማለት እንችላለን ሶስተኛው አሁንም ኤክስ የሚባል መድኃኒት ለትሪትመንት ግሩፕ እንሰጥና ለኮንትሮል ግሩፕ ደግሞ ፕላሲቦ እንሰጣው እንችላለን ፕላሲቦ ማለት ኤክስን የመሰለ ሌላ ተመሳሳይ መድኃኒት መስጠት ግን መድኃኒቱ ምንም አይነት ኢፌክት የለውም ማለት ፕላሲቦ ማለት ያ ነው ለምሳሌ አሞክሳሲሊን ከሆነ ለትሪትመንት ግሩፕ የሰጠነው አሞክሳሲሊን ከሆነ አሞክሳሲሊን የሚመስል መድኃኒት ለኮንትሮል ግሩፕ እንሰጠዋለን ግን ይሄ ኮንትሮል ግሩፕ የሚወስደው መድኃኒት ከለሩ ምናምን አሞክሳሲሊን ነው የሚመስል ግን ምንም አይነት ባዮሎጂካሊ ኢፌክት የለውም ያ ፕላሲቦ ይባላል ሳይኮሎጂካሊ ሊኖረው ይችላል ወደኋላ የምናየው ግን ባዮሎጂካሊ ምንም ኢፌክት የሌለው ከሆነ ፕላሲቦ እንለዋለን ይሄም ልናደርግ እንችላለን ሌላው ዩዥዋል ኬር ዝም ብሎ ኬር ልንሰጠው እንችላለን የትሪትመንት ግሩፖቹ መድኃኒት እየወሰዱ ኮንትሮል ግሩፖቹ ግን ዝም ብሎ ኬር ብቻ ልንሰጣቸው እንችላለን ቫራይቲ ኦፍ ትሪትመንት ሊወስዱ ይችላሉ ስለዚህ እንትኑ ኮንትሮል ግሩፑ ሜቢ ከአንድ በላይ ሊሆን ይችላል የሚወስዱት ማለት ነው እና ይህ ሁሉ አማራጭ ቀረበለን ምንድን ነው አሁን ብዙ ጊዜ ዝም ብሎ ኤግዛምፕሉ ትሪትመንት ግሩፕ አለ ኮንትሮል ግሩፖቹ ፕላሲቦ ናቸው ትሪትመንት ግሩፕ መድኃኒት ይወስዳሉ ነው በተለምዶ ግን እንደ ስተዲያችን ኦብጀክቲቭ አንጻር ቴስት እንደምናደርገው አንጻር ኤክስፐሪመንት እንደምናደርገው አንጻር እነዚህ እንትኖች ሊለያዩ ይችላሉ ኮንትሮል ግሩፖቹ ናቲንግ ሊሆን ይችላል ፕላሲቦ ሊሆን ይችላል አክቲቭ አልተርናቲቭ ሊሆን ይችላል እነዚህ ቫሪ ሊያደርጉ ይችላሉ ማለት ነው ስለዚህ ትሪትመንት ግሩፕ እና ኮንትሮል ግሩፕ ይሄን ይመስላል ማለት ነው ስለዚህ ኢንተርቬንሽን ለምሳሌ ለመድገም ያለው ኢንተርቬንሽን ግሩፕ አንድ ሰው ከፈለገ ትሪትመንት ማድረግ ይችላል ፕሪቨንሽን ፕሮግራም ሊሆን ይችላል ሄልዝ ፕሮግራም ሊሆን ይችላል ፋርማኮሎጂክ ወይም ነን ፋርማኮሎጂክ ሊሆን ይችላል ሌላው ፕሮግኖስቲክ ስተዲ ወይም ዲያግኖስቲክ ስተዲ ሊሆን ይችላልና ማንኛውም ነገር መጠቀም ይችላል ማለት ነው ግን ቴራፒክ የምንለው ብዙ ጊዜ ትሪትመንት ነው ቼክ እናደርገው ሞስትሊ በቴራፒክ ጊዜ ትሪትመንት ነው ቼክ እናደርገው በፕሪቨንቲቭ ትሪያል ጊዜ ፕሪቨንሽን ነው ብዙ ጊዜ ግን ሄልዝ ፕሮግራም ፕሪቨንሽን ነክ ከሆነ ወደ ኩዚ ኤክስፐሪመንታል ስተዲ ወስደናል ማለት ነው እና ብዙ ጊዜ ትሪትመንት እና ፋርማኮሎጂካል ወይም ፋርማኮሎጂካል ስተዲ ከሆነ ወደ ቴራፒክ ስተዲ ዲዛይን ይሄዳል ማለት በዳኒቱ ኢፌክቲቭ ነው አይደለም ኢፊካንሲው እናም ቼክ እናደርግበት ይሆናል ማለት ነው ስለዚህ አሁን ይሄኛው የምንሰጣቸው ግሩፖች ኢንተርቬንሽን ግሩፕ ይባላሉ ይሄኛው የምንሰጣቸው ግሩፖች ደግሞ ኮንትሮል ግሩፕ ወይም ኮምፓሪዝን ግሩፕ ይባላሉ ማለት ነው ስለዚህ ለምሳሌ ኢንተርቬንሽን ለዛኛው ለግሩፕ ኤ ኢንተርቬንሽን እየሰጠን
لجروبي نو انترفينجي لنسات نشال وين لكونترول جروبو نو انترفينجي منم نقدر سنة نقدر فولو نارجع ونشال observation simply observe نارجع ونشال placebo treatment تمسي مرينت ماستر psychologically من مرينت ماستر واتشو كونه مثلا شال زين أساس تارجو منم مال تشال إني ليلو أتشو يشال تشو أتشو مالتنا إيه نو انترفينجي كونه ما placebo treatment دمو يو عارف تو قلنا له دمو دكما قلنا placebo treatment bandwagon يسدن يوسر بيشالا تشو psychologically مدينتي يوسر شلون تشلون يعني لو مشلون لنا لما عندنا ممكن كلهم يراسا تشو limitation على تشو تنكاري على تشو placebo treatment mostly من التكام بتنا placebo treatment من التكام مشلون usual care يتعلم مالو care nursing care ليون شو على وين ما conservative treatment ليون شو يتعلم مالو مستات هي لكنترول جروب نوال. زي كنترول جروب بتش نو انترفين ميتيرغلون شالو، بزار ميتيرغلون شالو، بلاسي ميوس دون شالو، يوزوال كير ميوس دون شالو. إيه هندو أوبجكتيف أتشن ديتر بين ديتيرغال. يتنيون نوسد. يتنيون نمرات ميلاو. هندو أوبجكتيف أتشن إننا ياو. إيفريتينغ أيتن نمرتون ميانو. زي كومباريزن وين كنترول جروب نا انترفينشن جروب ميلاوتن. أوم بدن باو كران مالتنو. سامبل سايز كالكوليت من نارا جاو. راندمايزيشن وين دمو. هي sampling method من سراو بكونترول جروب لنا بانترفيجن جروب لنا مالتنا بزي من قد ما هي إن شاء الله مالتنا سلزي another جدي experimental study design هي يكتلنا سلزي بعد فوندال قاتو based on population بولتن كفلاتوان therapeutic trial لنا preventive trial لنا therapeutic قاتو clinical trial قاتو ناتو preventive قاتو دمو community لنا field trial ناتو لنا سلزي therapeutic trial قاتو ويم دمو clinical trial قاتو بزوج زي ميتانتون سينجل إنديفيدوال لاين ميسرود عند المدانية تيست لمارك سير يمدانية تون سيفتي سايد إفكتال ليلو أدرس إفكتال ليلو إفكانسي يا مدانا كم من هالنو إفكتيف نسو ميلون نقدر لمادنات من التكلم بترو مالتنو سنسي كلينيكال تريال تسنن ريسيرش أكتيفيتي دات إنفولفز أدمينستريشن أوف تيست ريجيمين تو هيومانز تو إيفالويت إفكانسي أند سيفتي مالت لازم نزي ثيرابيتيك ويم كلينيكال تريال لاتوال لمادنو سلازي يوانا population عندنا source population هي المبنى سنتلي يوانا source population يوانا يا source population كذا source population كده بعدنا مسألة من دون من نرجعه annual income ويم دمو كون سنتيار ستوب ناسو كدالن eligible يالهونو ناسو كدالن بترى يمكن كده patient توش كاسو كدنا بوالا مني كرنا study population كرنا study population أче مثلاً شيكارو study one أو two population أчин وراولت كفلاتو patient with disease ناتو أولم سالي therapeutic trial وين clinical trial مالت يتعامل مسويتشين بمدانيت بمستد general with سالدانو ميلون شاك عدنو أчин وين مالا ناتو ميلون مايت من فلقاو سلذي patient with disease ديون مسويتشين randomized نارجاتو ولا randomized نارجاتو ولا نزيجا randomization نزيجا سرال سلذي أولم سالي ولت متوسويتش بينورو ولت متوسويتش يتعامل ناتو كذي كان randomized نارجاتو ولا randomized نارج manipulation هذا لقنا مالك لازانو قريت experimental study manipulation اللو intervene يا رجال investigator من اللو يعني always prospective نود time directionو وده fit نو follow من نارجو always وده fit نو follow من نارجاتو سلذي زيكا randomized نارجاتو هلا تموتوا بيونو متوا تشين وده treatment groupو متوا تشين ده وده placebo group نوستاتو ولا مال سلذي هي baseline characteristics كل سوتشين سوشيال ديموغرافيك كاركترستيكسوچن ايميلي ديستريبيوتد يونالو ان ناونم ان ناونم يونوت ود تريتمنت جروب نا بلاسيبو سلازي تريتمنت جروب 100 يونالو بلاسيبو جروب دمو 100 يونالو مال سلازي 100 اوچو بلاسيبو يوستالو تمسا يونا اموكساسيلين كون تريتمنت جروب يينيو اموكساسيلين ميسج يوستالو مالتنو سلازي 100 تريتمنت جروب بالن 100 بلاسيبو ميوستو جروبوچ عالو انزين مندنا نارگاچون فولو نارگاچوال لمثالي سوستور کن بیشتری دنال تولید هست و لسوستوریه فلو نارگاچو نزیمی چو میدانیم چو چنگیوسرو نزیمی چو پلاسیو چنگیوسرو فلو نارگنا از این دلای تریتمنت کمیوسرو توست منی حالو ریکاور هونه منی حالو نوت ریکاور هونه منی حالو دانه منی حالو دانه میلون نهال از سیم تای پلاسیو کمیوسرو توست منی حالو ریکاور نارگه منی حالو نوت ریکاور منی حالو دانه منی حالو دانه میلون نهال ما اندام تای تزیگا تریتمنت نه پلاسیو میلون كما كيروج كقارط جاي مسلسل قارط أنا زيجا تريتمنت ميلو إكسبوزد نو بلاسيبو ميلو نان إكسبوزد نو كذا زيجا دمو أوتكم نوت أوتكم نبريه ينو قارط سلزي ياو
እንትኑ ከፕሮስፔክቲቭ ኮርት ስተዲ ጋር ይመሳሰላል ኤክስፐሪመንታል ስተዲ ዲዛይን ማለት እና በዚህ መንገድ መስራት እንችላለን ኔክስት እዚው ቀጥሎ ያሉትን እናያለን ማለት ነው ውድ አድማጮቻችን የመረጃ ለተለያየ ማህበረሰብ ተደራሽ እንዲሆን ሼር ላይክ ኮሜንት ሰብስክራይብ ማድረጋችሁ እንዳትረሱ በአዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ አባል መሆን ትችላላችሁ እንዲሁም ያላያችኋቸው ቪዲዮዎች ካሉ እዚህ ኤክስፐሪመንታል ስተዲ ሊሆን ይችላል ኮሆርት ካናላይቲክ ሊሆን ይችላል ዲስክሪፕቲቭ እንዲሁም የተለያየ ዩኒት ቻፕተሮች ኮርሶች ሊሆን ይችላሉ ያላያችኋቸው ካሉ ከስር ሊንኩን እናስቀምጥላችኋለን ክሊክ አድርጋችሁ በመግባት ማየት ትችላላችሁ እንዲሁም አስፈላጊዛ ብቻ ካስፈልጋችሁ ዩቲዩብ ላይ ቪዲዮ ሴክሽን የሚለው ጋር ገብታችሁ እዛ በጣም ብዙ ቪዲዮዎች አሉ ማየትም ሼር ማድረግም ትችላላችሁ ማለት ነው እንዲሁም ታይምሊ መረጃ እንድርሳችሁ ከፈለጋችሁ የኖቲፊኬሽን ደውል መጫን ትችላላችሁ ስላዳመጣችሁን ከልብ እያመሰግን በሌላ ቪዲዮ እስክንገናኝ በሰላም ቆዩልን